የክርስቶስ ኢየሱስ ሰላም ሁላችሁ ጋር ይሁን። ነጋን ክርስቶስ ኢየሱስ እንደገይ ሰንዱቃተው ቅዱሳን ባላችሁ በስፍራ ሁሉ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ቁልቁልን ደመጅርተንቲ ነጋን ክርስቶስ ሰንዱቃተው እግዚአብሔር ዛሬ ፈቅዶና ወደው ዋቀያ ረፈደ ጃለቴ ዛሬ በዚህ ሁኔታ እንድንገናኝ ያደረገን የአምላካችን የእግዚአብሔር ስም ተመሰገነ ይሁን። ውያራካ ከነተቀወለ ገርኮን ነቃዋ ቀይቀኛ ከነድባ ገለቴ ይፈልጠ እግዚአብሔር ቃሉን ይናገራል። ዋቀይ ርቢሳኒ ርበታ ለምሰሙት ለመረጋንት የእግዚአብሔርን ቃል ለሚያጣጥሙት ለመርቢ ዋቀዮ ሜፈተንት የእግዚአብሔር ቃል የህይወታቸው መሰረት የሆነ ልቢን ዋቀዮ ጅሬኝ ሳኒቴ ፊጉር ሳኒ ከንተ የእግዚአብሔር ቃል ለህይወታቸው ብርሃን የሆነ ልቢን ዋቀዮ ጅሬኝ ሳኒ ፊልፈ ከንተ የእግዚአብሔር ቃል ለእግራቸው መብራት የሆነ ለሆነላቸው ሰዎች ልቢን ዋቀዮ ሚለ ሳኒ ፊልፈ ከንተ የእግዚአብሔር ቃል ትርጉም ያለውን ነገር ያደርጋል። ልቢን ዋቀዮ ዳዋና ሂከ ቀቦጨታ ትርጉም አለው ሂከ ቀቦ ያንዳንዱ ቃል ተቆንዶ ቆንዶ ፒንዛቲ ለሚገባቸው ለማገሉ ቢቲፊ አዲሱን ሰው አዲሱን ክርስቶስ ነዳ አዲሱን ሰው የለበሱ ክርስቶስ አራው ረውፈተኒ መንፈሳዊ ለሆኑ ሰዎች ለማፉራው ረታ የእግዚአብሔር ቃል ይገባል። ልቢን ዋቀዩ ይንገላፊ ስለዚህ ጸልየን ካናቪስ ካርኔቱ ወደ ቃሉ እንሄዳለን። ከርብ ቢሳት ይጠለኝ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። ያዋቀየው ቁጣከኛ ኡልፋድ በዚህን ሰዓትና ጊዜ ስለሰጠን በኢየሱስ ስም ተመስገን። የሮካን ዋኑ ላጥፍ ከለኒ ሲፈቶ የቃሊ መሰውያችን በኢየሱስ ስም ተታደስ። ልቢ ሰገለከ ከሰከኛ ተቀናለ ተበያ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አከሳኒ በሲሱፍ አፍሮሳኒ ሳኒ በርከጀ መጻፍ ነው። የሚያስተምረን መልካሙ ያንተ መንፈስ ሰጠ እንኔን በርሲሶ አፍርገኒ ጋር ነው ፈከነ ቃል እንድናስተውል በኢየሱስ ስም ተቆጣጠረ። ልቤከ ቀውበኑ ቴፍ ነው ኡንፋድ የቃል ደጆችና በሮች በኢየሱስ ስም በእኛና በቅዱሳን ሁሉ ላይ ይከፈት። ፈልበል ልቤከ ቴኑ ቴፍ ቁልቁሎ ተረተ ከምባና ሚያጣ በሰማያዊ ጠል አረስርሰን ኤባዋ ቀራራን መንፈስ ቅዱስ ሆይ ተቆጣጠረን። አፍሮዋ ቀዩን ልንፈጥ የሚሰሙ ሰዎች ሁሉ የተባረኩ ይሁኑ። ነሞኒ ደጋው እንዲገነ ይፈማናታ የቀንበራቸው ማነቆ ሁሉ የተሰበረ ይሁን። ዋንጀን ሳኒ ከንጨት ያጣ ቋጥሯቸው ሁሉ በኢየሱስ ስም ይፈታ። ኢላን ሳኒ ከኔ ከሚያጣ አንተ ብቻ ከጥያቄያቸው ጋር ተገናኘው። ጋፒ ሳኒ ወጂ ወደርክ ለእንቆቅልሻቸው መፍትሄ ሆነላቸው። ሂቦ ሳኒ ዲፊ ፍርማታ ተቂ ለችግሮቻቸው ሁሉ መፍትሄ እንድትሆን ጸልያለሁ። ከነሳኒ ሁሉ ማፍር ማታታይ አንተ ብቻ ለፍ አትደዋ እንደ ፈርፈድ ክብሬን አሳየን። ወልፊነከ ንተገርሲስ በጌታ በኢየሱስ ስም መቃጎፍታ ኢየሱስን አሜን። ዛሬ የምናየው እግዚአብሔር ቃል የሚገኘው አረጋን ዳልሉ ግብን ዋቀየው ብሎ ንተርገም ዘካርያስ ምዕራፍ 12 ከቁጥር 1 እስከ 9 ያለው ነው። ራጂ ዘካርያስ በቆና ቁዳላማ ቆመሰለት ተቆጥ ያንገሰለት ዘ ቡክ ኦፍ ዘ ፕሮፌት ዘካርያ ቻፕተር 12 ቨርስ 1 ስሩ 9 በጌታ በኢየሱስ ስም አንባለሁ። ነቃይ ዝዝና እንደብሰ ስለ እስራኤል ተነገረ የእግዚአብሔር ቃል ሸክም ይይ ነው። ሰማያትን የዘረጋ ምድርንም የመሰረተ የሰውንም መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል እነሆ ኢየሩሳሌምን በዙሪያ ያሉት ለአሕዛብ ሁሉ የመንገርግር ዋንጫ አደርጋታለሁ። ደግሞም ኢየሩሳሌም ስትከበብ በይሁዳ ላይ እንዲህ ይሆናል በዚያ ቀን ኢየሩሳሌምን ለአሕዛብ ሁሉ ከባድ ድንጋይ አደርጋታለሁ የሚሸከሟት ሁሉ እጅግ ይቆስላሉ የምድርም አሕዛብ ሁሉ በላዩ ላይ ይከማቻሉ። በዚያ ቀን ይላል እግዚአብሔር ፈረሴን ሁሉ በድንጋጤ ተቀማጭንም በእብደት እመታለሁ አይኖቼን በይሁዳ ላይ ከፍታለሁ
የአሕዛብን ፈረሶች ሁሉ በወርነት እመታለሁ። የይሁዳ አለቆች በልባቸው በኢየሩሳሌም ለሚኖሩ በአምላካቸው በሰራዊት ጌታ በእግዚአብሔር ብርታት ስለ አለ ይላሉ። በዚያ ቀን የይሁዳን አለቆች በእንጨት መካከል እንዳለ ስንታቅ በነዶችም መካከል እንዳለ እንደ ፋን ነበልባል አደርጋቸዋለሁ። በቀኝና በግራ በዙሪያ ያሉት አሕዛብ ሁሉ ይበላሉ። ከዚያም ወደ ኢየሩሳሌም በስፍራ በኢየሩሳሌም ትኖራለች። እግዚአብሔርም የዳዊት ቤት ክብርና የኢየሩሳሌም ሰዎች ክብር በይሁዳ ክብር ላይ እንዳይታበይ የይሁዳን ድንኳኖች አስቀድሞ ያድናል። በዚያን ቀን እግዚአብሔር በኢየሩሳሌም ለሚኖሩት ይመክትላቸዋል። በዚያም ቀን ከነርሱ በመካከል ደካማው እንደ ዳዊት ይሆናል፣ የዳዊትም ቤት በፊታቸው እንደ እግዚአብሔር መልአክ እንደ አምላክ ይሆናል። በዚያ ቀን በኢየሩሳሌም ላይ የሚመጡትን አሕዛብ ሁሉ ለማጥፋት ይጋደላሉ ይላል። ወረፈስ ነው ልብሳ መጽሐፍ ዘካርያስ ራጅቻ በቆና ቁልላማ ለኮስተኮ አንገሰገለት ዱቢ ዋቀየ ዋይ እስራኤል ዱበቴ ከነጥፎ ፈጅራ ዋቀየ እንኒ ዋቆታ ድርሴ እንኒም ደለፋ ካኤ እንኒ አፉረና ማኬ ሰጥቲ ኡሜ አንኩኖ ኢየሩሳሌምን ጦሆ ሰበናኖሼ ጅረን እንዱማ ከተንተርስቱ ነንጎዳ የሙ ኢየሩሳሌም መርፈምቱ ዩዳንስ አከሶማ መርፈምቲ የሮ ሰምኒ ለፈራውንዱኑ ኢየሩሳሌም ረቲ ወለት ቀማማኒ አንሞ ከራጋውል ፋታሼ ነንጎዳ ወርሼ ገረገልቹ ያለን እንድሰአኒ እንጨጨቡ እንድኑ ሲንጨጨቡ ውያሰአቲ አኒ ፈርደን እንዱማናን ናሳ አቦት ፈርደን ሳንስ ነመራቻ አንመነ ይሁዳ ነኔጋ ገሩ እጀ ፈርደን ሰባ ሰና እንዱማናን ጃምሳ ካን አን ዋቀዮ ጎብታ ትዱበቴ አን ዋቀዮ ጎብታን መጫ ወራ ኢየሩሳሌም ከሰ ጅራተኒፍ ዋቀዮ ሳኒ ዋን ተፍ ደገስቶን ይሁዳ ተኮን ተኮን ሳኒ ያደ ሳኒ ከሰቲ እን ጀብነኛ ከኛ አናንጀ እንጀጁ ጉያ ሰነት ገገስቶን ይሁዳ አከጦዌ በዳ ሰቆራን እረቱ ለሜ አከጉጫ እዶ ቱለማ ቱለምን አኔ ከሰ ቦቦስ አከታ ነንጎዳ ሳን ሰበናኖ ሳን ኡንዱማ ወረ ገረምርጋፍ ገረብታ ጅረን ህንፍጡ ኢየሩሳሌም ገሩ ኡንዱሙዱ ዱረቲ ኢነፍቲ ኡልፍኒ መና ዳዊት ኡልፍኒ ነሞታ ኢየሩሳሌም ከስ ጅራተን ከን ይሁዳራ አካ ህንጫለቲ አንዋቀዮ ዱራን ዱርሴ ዱንካና ይሁዳ ነሎቻ አንዋቀዮ ጉያሰነቲ ነሞታ ኢየሩሳሌም ከስ ጅራተን ነንጎልቦባ ሳንከሳ እንደደባን አከዳዊት ነመጀባንታ ሰኝን ዳዊት አከርገማ ኮቲ አከኮ አከዋቃ ዮትስ ሰነገገሳ ውያሰነጣኒ ሰወረ ኢየሩሳሌም ረቲ ካያን ሁንዱማ በለሱ ፍራፍ ነምበር ባዳ በዚህ ስፍራ ላይ እዶ ከነት ዘካርያስ ትንቢት ነው የምናገረው። ዘካርያስ ራጂ ድባት ስለ ኢየሩሳሌም ነው የምናገረው። ወይ ኢየሩሳሌም ድባት እግዚአብሔር ስም ተመሰገነ ይሁን። ወካን ወቀዩ ካን ይድፋም እንደ እግዚአብሔር ለኢየሩሳሌም አላማ ነበረው። ወቀዩ ኢየሩሳሌም እቲ አኪያ ከቀበተረ እንደዚህ ብሎ ማለት ነው አከስ ጀለ ሰማአት ነዘረጋለ ወቃካኒ አብ ብዙን ጊዜ አንዳንድ ጊዜ እግዚአብሔር ሰማአት እንደዘረጋ ራሱ ልንዘናጋን እንችላለን። ሸተቆተቆ ባንዲ ወቃቆ ወቃየዳበ ኡኒ ደገቹ ደንደ ብዙ አማላካቾች አሉ። እንደዛም እናደርግባቸው መንገዶች ከንከናጎኑ ኢላልቸባየት ጀ በዚህ ስፍራ ላይ ለህዝቡ እግዚአብሔር ተናገረው። እዶ ከነት ገሩ ዋቀየ ሰባሰከ ከሰማተን ዘረጋ እግዚአብሔር መሆኑን እዳኑ ህዝቡን ያዘገነዝባል። አካ በዲ ዋቃ ከነ አቤቲ ነሞታ ትልበታ ለካ የሰማንያ ምድር ዳርቻ ፈጣሪ ማን ነው?
kan lafaa fi waaqa uume eenyudha? Egzaabir indoone. Waaqayyo akka ta'e. Midirni masarrate ilaal. Lafas kan dirise. Lafas kan. Isuun bichaa saayoon? Isa duwwaayyutu hin ta'in. Yesoon manfas bawustu yasarraa ilaal. Afuura namaa keessa namaatti kan uume. Yesoon manfas basoos yasarraa egzaabir no. Afuura namaa kan keessatti hojjete waaqayyoodha. Eema hoo qaala bineenya. Kana beekuu qabna. Samaayin yazaragga. Bantii waaqaa kan diriirse. Midirin yema sarrate. Lafas kan uume. Yesoon manfas bawustu yasarraa. Afuura namaa keessatti kan hojjete. Masoos yasarraa. Egzaabir no ilaal. Waaqayyoodha jedha. Yii samaayin yazaraggaa egzaabir? Samii kana kan diriirse waaqayyo. Midirin yema sarrate egzaabir? Lafallee kan uume waaqayyo. Yesoon manfas bawustu yasarraa egzaabir? Afuura namaa keessatti kan hojjete waaqayyo. Indezii arraga. Yerusaalemiin indezii arragaa taalloo yaadee nabbar. Yerusaalemiin akkas hin gora jedhee dubbata. Yerusaalem? Yerusaalem. Babuzu aayizaaf tagabbaallach. Namoota ormootaan marfamtee jirti. Buzu yegzaabir yaadunu hizboch Yerusaalemiin kabbaataal. Namooti nama waaqayyo kan hin taane Yerusaalemiin marsanii turan. Egzaabirin immaayifaru. Waaqayyoon illee warri hin sodaatu. Karaa egzaabir lallaachuu. Sodaa waaqayyoo kan hin qabne. Amalaakaachuu egzaabir aduun hizb. Waaqni isaanii waaqayyoo kan hin taane. Yerusaalemiin kabbaataal. Yerusaalemitti marsaniitu. Bizaataachuu buzuu nu. Baay'ina qabu. Inde baara shawaa ibazaallu. Akka cirracha bishaanii galaanaa baay'atu. Egzaabir gin. Waaqayyo garuu. La Yerusaalem. Yerusaalemiitiin. Malkam nagaris yaadarginaa yaadle. Wanna gaariitu ni buruuf yaargina. Indezii yaadargaalu yaadle. Akkasiin kora jedha. Yerusaalemiin bazuura laalluu taayizaa bullu yeman gargaru waan caadargaa taallu yaadle. Yerusaalemiin naannoo ishee kan jiran xoofoo. Xoofoo riphinaa akka xoofoo riphinaa ni kora jedhe. Adarga taallu yaadu. Degmo ilaal Yerusaalem sattikabba bayyuudhaa hin diwanaal. Yeroo Yerusaalem marfamtu yuudhaan akkas ta'a. Indezii ilaal. Akkas jedha. Bazaan qana Yerusaalem laayizaa bullu kabbaa dhingaa adarga taallu yaadu. Kabbaa dhingaa. Yeroo sanatti Yerusaalemiin akka dhagaa ulfaataa isheen godha jedhe. Maan? Eenyu? Samaayin yazaraggaa. Bantii waaqaa kan uume. Midirin yema sarrate. Lafas kan hojjete. Yesoon manfas bawustu yasarraa egzaabir no. Afuura namaa kan keessa namaatti hojjete waaqayyo. Mina argaallu yaale. Maaliin godha jedheenu. Yerusaalemiin. Yerusaalemiitiin. Laayizaa bullu. Ormoota hundumaaf. Kabbaa dhingaa argaallu yaale. Dhagaa ulfaataan ishee godha jedhe. Mikinaatuun. Sababni isaa. Egzaabir yafallagoon nagar maadarag ichilaal. Waaqayyo waan na barbaade gochuu danda'a. Waannoo egzaabir no. Ni jalqabaa waaqayyo. Yenagarooch mansee ka egzaabir no. Burqaa hundi waaqayyo. Waannoo sarraatanya egzaabir no. Hojjetaan waaqayyo. Samaayitin yazaraggaa. Baa kana kan uume. Midirin yema sarrate. Lafa kanallee kan uume. Yesoon manfas bawustu yasarraa. Afuura namaallee keessa namaatti kan uume. Usumin adargaal. Ni maal godha. Yerusaalemiin inda kabbaar dhingaa adarga taallu yaale. Yerusaalemiin akka ragaa ulfaata isheen godha jedhe. Inda kabbaar dhingaa. Akka ragaa ulfaata. Bazaan gizee. Yeroo sanatti. Yemmi shakkumaatullu ijjig yuqoosilaallu ilaal. Kan ishee baata hundumattiyyuu hin madaa'u jedhe. Lamalkaam saayoon lamaxfoo nagara mi shakkumaatu maatu no. Waan gaariif tun ta'in waan namaa furri ishee baatan. የምድር አሕዛብ በላይ ላይ ይከማቻሉ ይላል። ሰምኒ ለፈራ ወንድምቱ ናኖ ሰረት ይወጥቀው። አዎ
ናኑ ዘራት ወለት ይቀወም ብከማቹ ዮል ይቀወም ነው እግዚአብሔር ምን አድርጓል ኢየሩሳሌምን ወቀዮ ኢየሩሳሌም ይማልቆሬራ እንደ ከባድ ድንጋይ አድርጓታል አከረጋል ፋታጂ ቆዴ እንደፈለጉ አከበር ባደን ማደግ አይችልም ጎቹ እንደንዳ ከሷ ጋር ምጋጩ እሺዎችን ከሆነ ወለት ቦን ይንገደገዳሉ ይወርቃሉ ይንገለገል ይደቃሉ እንዳቀም ምክንያቱም እግዚአብሔር ሰባም ንሳዋ ቀዮ ኢየሩሳሌም የመረጠ እግዚአብሔር ምን አድርጓታል ኢየሩሳሌም ይንፍላ ዲዋቀዮ ማልኩስ ይጎዴራ ባይዛብዘን ከባድ ድንጋይ አድርጋታል ሰባብ ይለፋድሮቲ አጋውል ፋታሽ ይጎዴራ ከብር ለእግዚአብሔር ይሁን ዋቀዮ ቲፍልፍናታው ከዛ እንደዚህ ብሎ ይቀጥላል ዛምቦረ ከዘለት በዛን ቀን ላል ያሰናት በዛን ቀን ምሮ ተደጋግሞ በዚው ተፈጽሟል በዚህም ቁጥሩስ 1 እስከ 9 ውስጥ ማለት ነው በዛን ቀን ምሮ በተደጋጋሚ የተነገረ ቃል ነበር አለኮስ ማካ አሱማካ ከሰቲ ተቆጣንጋ ሰገሊቲ የሮሰን የሮሰን አንጀሮቲ ሁሉ ፈረስን ሁሉ በድንጋጤ ፈርድ ፈርድ ናዙራን የማን ፈረስ ነው ያይዛ ፈረስ ፈርዳ ሰቦታ ዘና እግዚአብሔር የማይፈሩት ፈረሳቸውን ወራ ፈርዳ ወራዋ ቀየን ዘዳን እነሱን አስደነግጣሉ አለ ኢሳኒ እንኒና ሰሳጀ እግዚአብሔር ዋቀዩ ያይዛብን ፈረሶች ያስደነግጣቸዋል ዋቀዩ ሰባ ፈርደ ሰቦታ ኒናስ የክዳኑን ህዝብ ግን እግዚአብሔር ተታደጋል ሰባ ከቁ ጋር ዋቀዩን ጋር ጋር እንደዚህ አለ ከሰ ፈረስ ሁሉ ፈርደን በድንጋጤ ናሱራ ተቀማጭ ሁሉ በእብድነት ማታላል ከኒረታ አንዱም ትዩ ማራቱም ማራኑ ቁጣ ተቀማጭ አይደለም ዝም ብሎ የሚቀመጡ እነዛ አይዛቦች ተቀመጡት በእብድነት እንደሚመጡ የአይዛ ፈረሶች ሁሉ በእውነት ይመታሉ ይላል በእውነት አዎ ፈርደን ጃሙ ማራኒ ሩቁጣ ተቀማጭ ዝም ብሎ ተቀመጡ አይዛብም ሁሉ በእብደት እንደምመጡ አቦ ተፈርደኒ መማራቱ ማራ አይደለም የተባለው የተቀማጭ የሆኑ አይዛብ ተቀማጭ የሆኑ አይዛቦች ምን ይሆናሉ በእብደት ይመጣሉ ወርታአኔ ወሪ ዋቀዩንም በእኔ ወር ዋቀ ተልፎማ ዋቀሰን ወርታውም ጨርታኒ እግዚአብሔር በምን ይመታል በእብደት ይመታሉ አለ ተቀምጦ አይረጋጉ ማለት በእብደት የሚመታ እግዚአብሔር ነው የይሁዳ መለቆች በልባቸው በኢየሩሳሌም ለመኖር በአምላካቸው በሰራዊት ጌታ በእግዚአብሔር በታት አለ ይላሉ የይሁዳ አለቆችም ከኢየሩሳሌም ተነሳ ይበረታሉ እግዚአብሔር ከኢየሩሳሌም ጋር ስለነበር ወቀዮ ሰው በኢየሩሳሌም ወጅንጅሩ ፈሪ ይሁዳ ታለ ንጀባት ይበረታሉ ይሁዳ ከማን ተነሳ ይበረታል ይሁዳን እንዩራን ከንቀይት ይጀባታ ከኢየሩሳሌም ተነሳ ኢየሩሳሌም ራንቀንቀይ ምክንያቱም ኢየሩሳሌምን የታደገ ማን ነው ኢየሩሳሌምን ከንገርጋቱ እንዩራ ኢየሩሳሌምን ከባድ ድንጋይ ያደረገ ማን ነበር ኢየሩሳሌምን አጋውል ፋታ ከንቆለ እንዩራ እግዚአብሔር ራሱ ነው ዋቀየ መጥመሳት ክብር ለእግዚአብሔር ይሁን ዋቀየ ፍነፈ እንደዚህ ብሎ ተናገረ እግዚአብሔር አከስተለለበት ዋቀየ በዛን ቀን እግዚአብሔር በኢየሩሳሌም ለመኖሩ ይመከተላቸዋል
እግዚአብሔር ለኢየሩሳሌም መከታው ነው። ዋቀዮ ኢየሩሳሌም ዳፊ ውያዘናቲ ደውዛኒፍታ በኢየሩሳሌም ለምንቀመጡ ሰዎች ኢየሩሳሌምን ወርጅራታን መከታ ጋሻ ሆነላችኋል እግዚአብሔር ዋቀዮ ጋቸነሳኒፍታ አሜን በዛም ቀን የራሰነት ውያሰነት ከነርሱ መካከለ ደካማ እንደ ዳዊት ይሆናል ደካማ የሆነ ሰው አመደጣባ ኢሳን ከሰ እንደ ዳዊት ይሆናል አከ ዳዊት ታ ከእግዚአብሔር ተነሳ ዋቀዩን ካንካ ከእግዚአብሔር ዳታ ተነሳ ከጋሰ ዋቀዩን ካንካ የዳዊትን ቤት ደሞ ይላል ማና ዳዊት እንደ እግዚአብሔር መልአክ ይሆናል አከር ገማዋ ቀዩታ በጣም የሚገርም ነው በዛን ቀን በኢየሩሳሌም ላይ የሚመጡት አዛብሉ ለማጥፋት ይጋደላሉ አለ ጉያሰነት ወሪ ኢየሩሳሌም በለስ ሩፈኒ ባጭሩ ገባባ ማት እግዚአብሔር ኢየሩሳሌምን ይታደጋታል ኢየሩሳሌም ይነወልች ምንም እንኳን ኢየሩሳሌም በጠላት በተከበበም ኢየሩሳሌም ዮዲናን መርፈም ደዩ ኢየሩሳሌም ኢየሩሳሌምን ከከበባት ጠላት ልቅ ዲና ኢየሩሳሌም ይመርሰር የእግዚአብሔር እጅ አርኪዋ ቀዩ በኢየሩሳሌም ላይ ብርቱ ነበረች ኢየሩሳሌም ረት ጀባቱ በኢየሩሳሌም ላይ ነበረች የእግዚአብሔር እጅ ብርቱ ስለነበረች ኢየሩሳሌም ረከንት አርኪዋ ቀዩ ጀባዋን ትረ እግዚአብሔር ኢየሩሳሌምን ለአይዛብ ሁሉ ዋቀዩ ኢየሩሳሌም ሰበሁን ዱማ አረትዩ እንደከባድ ድንጋይ አደረጋት አከረጋውን ፋታሽ ይቆል የሷ ጠላቶች ሁሉ አፈሩ ዲኑ ንሸው እንዲን ይለያ የሷ ጠላቶች ሁሉ አፈገፈጉ ዲኑ ንሸው እንድምቱም በቀጣ በኦርነት ተመጡ ጃም ማርቁ ተመጡ ዛሬ ወገኖቼ በክርስቶስ ኢየሱስ ደም የተዋጃችሁ አራስ ፕሮቶኮል ይሄ ክርስቶስ ነው ቢጣምጣን በኢየሩሳሌም የተመሰላችሁ ኢየሩሳሌም ትልቀን ፈቀይ ፈምጣን በአይዛብ የተከበባችሁ ሰቦታ ኦርሞታ ቲኒ ከመር ፈምጣን በክፎች የተከበባችሁ ሐሞታን ከመር ፈምጣን እግዚአብሔር የመስራች አለ ሰገሌ ምስራቾን ሲኒቃ እግዚአብሔር እንደ ከባድ ድንጋይ ያደርጋቸዋል ዋቀዩ ከረጋውል ፈታ ሲንቆጣ እናንተ ላይ በወርቁ ራሱ እናንተ ላይ በወርቁ ራሱ ሲንረት ይቆፈንዩ ትፈጭ ይፈጫሉ እንዳቀም እግዚአብሔር ቃል ሲናገር ቢኒ ዋቀዩ ይረዱበቱ ከእግዚአብሔር ጋር መጣሉ አለቻልና አናኒ ለሞቲ ዋቀዩ ጂኒ ወለለንጀ ከእግዚአብሔር ጋር መጣሉ ይደቃሉ ዋቀዩ ጆሮ ወለለኒ ቡላው ጀ እንደ ሸክላ ይቃም ይሰበራሉ አለች እንደ ሸክላ ጫጫቡ ጀ ይህ ማለት አከሴቱኒ ከእግዚአብሔር ህዝብ ጋር መጣሉ ሰዎች ነሞተዋቀ የጆሪ ወሎለ ፈበ እግዚአብሔር በእግዚአብሔር ዘንድ ዋቀ የቡከት ግንባርላቸው አደይን ቀበል ሞገሰላቸው ሲምቦይን ቀበል ዛሬ ወገኖቼ ራለ ፕሮቶኮል በጠላት በተከበቡ ዲናን ሊዮ ማርፈምታን የክዳኑ ጌታ ከናንተ ጋር አለ ዋግነ ከኩዳ ሲንዶ ባጅራ እናንተን እግዚአብሔር ከባር አደረጋችኋል ዋቀዩ ሲኒ ኡልፋታ ሲንበጣ እናንተ አንተ ለጠለመጣ ጠላት ይወርቃል ስኩፍዙ ከን ወዲኒ ኒኩፋ አንቺን ለመጣ ጠላት ይወርቃል ስኩፍዙ ለከን ወቦሌት ወዲኒ ኬኒኩ አወረረቁም ታላቅ ይሆናል ዋቲን ዘስዳ ይህ ምን ያደርጋል መሰላችሁ ማል ጎበር ሳይፈካት እግዚአብሔር ካንተ ጋር ነው ዋቀዩ ሲዱ ካተይ አትወላለስ መልስ ዲና ከዱ ወርተሮ ደብስ
የጥላት መንደር በምን ይመጣል? ከንዲኒ ናማሊ ሩቁታ በሐዘን ይመጣል። ገዳር ሩቁታ በድንገት ይመጣል። ናሱዳር ሩቁታ ነገር ግን አታው ማለይ ወደ አንተ ግን ገረከት መቅሰፍቱ ወደ ቤቴ አይገባም። ሩቁታ ማነከት ያት እግዚአብሔር ላንተ ጋሻ ነው ሞኖ ዋቀዮ ጋቻና ሲፋ እግዚአብሔር ላንቺ ጋሻ ነው ሞኖ ዋቀዮ በለተው ጋቻና ሲታ የጥላቶችን ብዛት አይታችሁ እንዳትፈሩ። ባይነ ዲነከ ሳይላተን ሱራትና የሚገራደራችሁን ሰዎችን አይታችሁ አትፍሩ። ነሞተይ ሲሉ ላይ ላልተኝ ሱራትና የሰውን ተግዳሮት አትፍሩ ይላል። ሱራች ሰነማን ሱራትና በስድባቸው ማትደንግጡ ይላል። አረብቶ ሳኒ ለነይና አይ ብል ልብስ እንደሚበላ ይበላችኋል። ቢሊና ከው ፈታኛቱ ኢሳኛ ታጀ የእግዚአብሔር ቃል ነው የምናገረው። ቢዋቅ የተከስየ የሰዎችን ተግዳሮት አትፍሩ ይላል። ሶዳችን ሶዳች ሰነማይን ሶዳትና በስልባቸው አትደንግጡ። አረብቶ ሳኒልን ይናጀ ብቻ እግዚአብሔር ከእናንተ ጋር ይሁን። አቶ ማሌዋቀው ሲንዱቃቶ ብቻ እግዚአብሔር ካንቺ ጋር ይሁን። ዋምፈረ ባቀው ሲንዱቃቶ የእግዚአብሔር ሕዝብ እግዚአብሔር ይታደጋል። ነሞተ ዋቀዩ ዋቀዩ ሳኖች ዛሬ በኢትዮጵያ ምድር ያላችሁ አረሲሞ ቢያ ኢትዮጵያ በተለያዩ ቦታ በኢትዮጵያ ተወላጅ ሆናችሁ በተለያዩ ስፍራ የተፈተናችሁ በሙሉ አላታ ኢትዮጵያ ታተኒ ቢየ ዳግራ ከሰበት ተፈተነ ወንት የክዳኑ ህዝብ ሆናችሁ ሰበከኩ ከንታታ የእግዚአብሔር ክዳን ከናንተ ጋር ሆነ ከኩዋ ቀየ ከሲንዱካ ታይ በሚያጋጥማችሁ ሁኔታዎች አትፍሩ። ዋንታ ዝነርገደ ወንደት እንሶራትና እግዚአብሔር ስለናንተ ይዋጋል። ዋቀዮ ወይ ከሰኒ ቢኒዶላ እናንተም ዝም ትላላችሁ። ሲንስጨን መጀት ምንም እንኳን ጠላት በበዛ ዋን ወደ ዲና ባየ ተዩ የጠላት ቁጥር በበዛ ለኮብሲዲ ያዩ ባየ ተዩ አንዱ እግዚአብሔር ዋቀይ ቶክ ጠላቶቻችሁን በሙሉ ያሸንፋል። ዲና ከሰውን ዱማን ይሎላ እናንተን በጠላቶች ላይ እንድትከብዱ ነው የሚያደርገው። ሲኒ ዲና ከሰይ ረተከሰን ፋተጂን ቆር በመንደሪና በሰፈሪ ገንደከ ቲቪ አጋንንት አይከብድም። ዲኒ ከስትን ልፋት አንተ ግን ትከብዳለህ። አትገሩኒ ልፋት የእግዚአብሔር እጅ ግን አትዋ ቀዮ በጥራቶቻችሁ ላይ ይከብዳል። ዲኒ ቢሰይረት ልፋት ምክንያቱም የክዳኑ ህዝብ ስለሆናችሁ ሰበምንሳ ሰበኩ ሰበባታታኒ ዛሬ ሁኔታችሁን አይታችሁ እንዳትደነግጡ። አረዋን ተተላልተኒ ሶዳትና አይዛ በደንግጡ ኦርም ሰምኒ ኦር ማሃናን እናንተ ግን እንዳትደንግጡ። እሲንገሩን ነይና መደንገጥ ለእግዚአብሔር ሰዎች አልተሰጠም። ናሱን ነው ተዋቀየው ፍንገና አትደንግጥ አትደንግጥ አትታወቅ የተባለው ለእግዚአብሔር ህዝብ በተሰጠ የማጽናኛ ቃል ነው። ይነይን ራፋሚን ካንጀሩ ሰገሌ ጀጅብና ነው ተዋቀየው ፍንገና ለዛ ነው ካና አታፍሪምና አትፍሪ ሶራቱቲ ሶራቲ አዘን ቃልውቶ አጣፈርምና አጥፍሪ እንቃነፍቱ እንቃነፍቱን ሶዳሪ አጣፈርምና አጥፍሪ እንቃነፍቱን ሶዳሪ አትዋረጅምና አትደንግጪ። አትዋረጅምና ገድንታቱ እረፋት ሩኪንን እንጀጭ አትዋረጅምና አትደንግጪ። ክብር ለእግዚአብሔር ይሁን። አባያውን ፈነተ የክዳኑ ህዝብ ሳምኒካኩ አይፈራም። እንሰራት የክዳኑ ህዝብ ሁሉ ጊዜ ወደፊት ያል ነምኒካኩ ራይሮንድ ባፉል ድራላል ምንም እንኳን ጠላት ብከማችም ይኔው ለቀዋመዩ ከተከማቾ ጠላት በላይ እግዚአብሔር ያደርጋል። ይኔው ለቀመም ጫላዋቀዩን ይበል እግዚአብሔር በጠላት ከፍታ እንድትራመዱ ያደርጋል። ዋቀዩል ኮምሰዲና ረከስ እንደምታይ ሲባል የእግዚአብሔር አብሮነት ብቻ ከናንተ ጋር ይሁን። ጅራቹን ዋቀው ድዋን ሲንዱቃተው የእግዚአብሔር አብሮነት ከናንተ ጋር ይሁን። ጅራቹን ዋቀው ሲንዱቃተው የእግዚአብሔር አብሮነት ከስራቹ ጋር ይሁን። ጅራቹን ዋቀው ወጂከሰን የእግዚአብሔር አብሮነት ከእርሻቹ ጋር ይሁን። ጅራቹ ዋቀው ማሰገሰን ይችላል። የእግዚአብሔር አብሮነት ከቤተሰባቹ ጋር ይሁን። ጅራቹን ዋቀዮ ማቲከሰን ይችላል። በዛን ጊዜ ጣራት ይደነግጣል። የሮሰናት ዲኒ ከሰኒና ሁሉ ጊዜ የእግዚአብሔር ህዝብ ኤሮንድ ማነም ይዋቀዮ የሚያግዘው የለም።
የእግዚአብሔር ሕዝብ ግን የሚያግዘው እግዚአብሔር ነው። ነሞተ ዋቀዮ ዋቀዮ ትቀርጋ የእግዚአብሔር ክንድ ብርቱ ነው። ኢሬን ዋቀዮ ጀባር ክንድ ብርቱ ነው። እግዚአብሔር ኢሬን ሰጨባር ዋቀዮ ሕዝቡን እታደጋል። ሰባሳኒ ወልቶ ዋቀዮ ጠላት እንደፈለገ አዋጅ አውጆ በእግዚአብሔር ሕዝብ ላይ ምንም ማድረግ አይችልም። ዲኒ አከበር ባድቲ ለብሲ ለብሴ ነሞተ ዋቀዮ ዋቀዮ እንደው በምድር ኢትዮጵያ ያለውን ይህንን አስቸጋሪ ነገርን እግዚአብሔር ሕዝቡን ያሳልፋል። በኢትዮጵያ ከሰቱ አንተ ታጅሩ ከና ሁንዱ ማሰባሰብ አቀኝ እንደባስ በደሞ የተሸፈኑ ሰዎች ያልፋሉ። ይግራ ሳቲን ካኒ አጉገመኒ ደር የእግዚአብሔር አብሮነት ያላቸው ሰዎች ያልፋሉ። ዋቀዮ ሳኔ ወጆር ጅሩ እንደር ሁሉ ጊዜ ያልፋሉ። ዘው ይሮ እንደደር የትኛው ማለት የጠላት አዋጅ ይሮ ከምትሌ ለፍሲ እንዲና የመንግስት አዋጅ በሉት ለብሲ ሞት ማና የትኛው ማለት የአጋንንት አዋጅ ለብሲ ወጂ ሰናውተ በመጣም ይርፈዩ እግዚአብሔር ከህዝቡ ጋር ይሆናል። ዋቀዩ ሰበሳው ጅንታ እግዚአብሔር ከመስኪኖቹ ጋር ይሆናል። ዋቀዩ አቡታው ጅንታ እግዚአብሔር ህዝቡን መታደግ ይወዳል። ዋቀዩ ሰበሳው ኦልቱ ጃላ እግዚአብሔር ከህዝቡ ጎን ነው። ዋቀዩ ቡኬ ሰበሳው ጅራ እግዚአብሔር ከህዝቡ ጎን ነው ሁልጊዜ ይሮንድ ማ ዋቀዩ ቡኬ ሰበሳው ጅራ ስለዚህ አናፊስ በጠላት ላይ ተከብዳለህ። ዲነከ ረትልፋት በዚህ ሳምንት ቶርባንካ በዚህ ወር ዲያካ በያዝነው ሳምንት በያዝነው በዚህ ሳምንት ቶርባንካ ነቀበነካ በጠላቶቻችን ላይ እንከብዳለን። ዲነከኛ ረትኒውልፋን ጠላቶቻችን በእኛ ላይ አይከብዱም። ዲንኒከኛ ረትኑልፋታን እኛ ግን በጠላቶቻችን ላይ እንከብዳለን። ኑይ ገሩ ዲነከኛ ረትኑልፋን ጠላት በአራቱም ማዕዘን ብነሳም ዲኒዮ ገለ ፈኒን ካይዩ እኛ ግን በጠላቶቻችን ሁሉ ላይ እንከብዳለን። ዲነከኝ ሁሉ ማራት ነው ልፋን ክብር ለእግዚአብሔር ይሁን። አቀየው ልፈና ምስጥሩ አንድ ነው። ኦክሳንሰ ተቁማ የእግዚአብሔር አብሮነት አርገሙ አቀየው የእግዚአብሔር ፕሬዘንስ አርገሙ አቀየው የእግዚአብሔር አብሮነት ካንተ ጋር ካለ ወገነ አርገሙን አቀየው ሲጅን ተይ ትከብዳለ እንጂ ቀላል አትሆንም። ኒውል ፋተማለን ሰርበ ማንንም ገፍትሮ አይጥልም። እኛን ቱሪ ቤስም ማንንም ገፍትሮ አይጥልሽም። እኔ እኮ ደርባ ማንንም እንደፈለገ አደርገሽም። እኔን ተከ ባርባሪ ሲንጎል ኢትዮጵያን የሚጠብቅ እግዚአብሔር አለ። ኢትዮጵያ ከኔ ጉ አቀዩጭራ ማንንም ሰው እንደፈለገው ወደ የሚፈልገው አቅጣጫ ለማራ አይችልም። እኔን ትልቅ ገርባርባሪ ማንንም ፖለቲከኛ ወደ የሚፈልገው አቅጣጫ ለማራ አይችልም። እናም ሲያሳ ከሚል ገርባርባሪ ትገገሱ ብዙ በክርስቶስ የዳኑ ህዝብ በኢትዮጵያ ስላሉ ክርስቶስ ኢየሱስን ከፈየነ ሞታ እግዚአብሔር ለህዝቡ ይታደጋል። ዋቀዩ ሰበሰብ ለህዝቡ ስር ምድሩ ይታደጋል። ሰበሰብ ዲሬ ዋቀዩ ስብይቻውሽ እግዚአብሔር እንደ ፈቃዱ ነው እንጂ ምድሩ ተነ መመራ ዋቀዩ አኩም ሀየመ ሰዓት ይተመራ እንደ ሰዎች ፈቃድ አይደለም። አካ ሀየመ ነው ማለት ክብር ለእግዚአብሔር ይሁን። ዋቀዩ ብትናተው ዛሬም እግዚአብሔር ካንተ ጋር ነው። አረለ ዋቀዩ ሲዱባጀ ተከብዳለ እንጂ ይውል ፋተመለ ጠላቴ ባንተ ላይ አይከብድም። ዲኒ ከስራት ምፋት ጠላት የመክበር ዘመኑ አበቃበ። ዲኒ ካይንን ፋት ፈርሳን ከእንግዲህ በኋላ ጠላት ባንተ ላይ አይከብድም። ካናም ቦደ ዲኒ ከስራተን ፋት በሽታ ባንተ ላይ አይከብድም። ኩቢስራተን ፋት እርግማን ባንተ ላይ አይከብድም። አባርስራተን ፋት ጭቆና ባንተ ላይ አይከብድም። ያጮጫ ስራተን ፋት ክብር ለእግዚአብሔር ይሁን። ማቀየት ፍልፍናው ግዞት ባንተ ላይ አይከብድም። ባንስራተን ፋት አንተ ግን በተራው በነገሮች ላይ ትከብዳለህ። አትገሩ ደበረከት ወንቶ ተረተልፋ አንቺ ግን በነገሮች ላይ ትከብዳለሽ። ኦፖሊቲኮትስ ወንቶ ተረተልፋ የምዋጋልሽ የሰራዊት ጌታ እግዚአብሔር ነው። ካንሲብደሉ ዋቀየው ጎፍታ የምምዋገተልሽ የሰራዊት ጌታ እግዚአብሔር ነው። ካንሲቪ ሞርሙ ዋቀየው ጎፍታ ከፊል ለቤትሽ የሚያድ የሰራዊት ጌታ እግዚአብሔር ነው። ድራኬ ካንቴሙ ዋቀየው ጎፍታ መጫት ክብር ለእግዚአብሔር ይሁን። ዋቀየው ፍልፍናው ያምላካችን እግዚአብሔር ስም ተመሰገነ ይሁን። ዋቀኛ ካኔ ፍልፍናው እንደዚህ ብለን ጸልየን እንጨርሳለን። ጌታችን ጋር ጸልየን ያዋቀዩ ገለኔ ግልፍን ጉዳን ሲፈታው አሜን። የሰማይ ምድር ጌታ አባቶ ተባረክ። አሜን። ይሄን ቃል ስለተናገር ከተባረክ ዲግራ ዋን ኩበት ይብልፋት አከዱ ቢሰገሌ ከከነ ተከጅራ ነው ነገርካ እንደዚህ እንደ ቃል በክርስቶስ ኢየሱስ እንድንኖር እርዳን። አሜን። ኢየሩሳሌምን እንደ ከባድ ድንጋይ አድርጋታለሁ ይገለብጥ ወይም ይመጡ ይደቃሉ እንዳልክ
በጌታ በኢየሱስ ክርስቶስ ስም ስልጣን ዛሬ ጠላቶቻችን ሁሉ የደቀቁ ይሁን። አሜን። ሊገለብጡ ወገኖቼ ሊገለብጡ የሚመጡ በጌታችን መድኃኒታችን በኢየሱስ ስም የተገለበጡ ይሁን። አሜን። ምድራችንን ሕዝባችንን ሊገለብጥ የወጣ የጠላት አሰራር የዲያብሎስ አጀንዳ በክርስቶስ ኢየሱስ ከምድራችን ላይ ይቀደድ። አሜን። ሰይጣን ብዙ ሰዎችን ለመጨረስ ብዙ ትውልዱን ለመጨረስ የወጣ ያወጣውን አጀንዳ በጌታ በኢየሱስ ስም የተቀደደ ይሁን። አሜን። ምድራችንን ሕዝባችንን ታሪክ ሊያጠፋ የወጣ በኢየሱስ ክርስቶስ ስም ስልጣን የጥልቁ አጀንዳ የተቀደደ ይሁን። አሜን። ኃይላትና ስልጣናት ጥልቅ አባላትና ምስጢራት ተባብሮ ተነጋግሮ ኮንፈረንስ አድርጎ ሕዝባችን ላይ ያወጀ አዋጅ ይቀደድ። አሜን። በናዝሬቱ ጌታ ስም ስልጣን ማንኛውም ብሔር ብሔረሰብ ላይ የወጣ አጀንዳ በኢየሱስ ስም ይቀደድ። አሜን። ሉሲፈር ያወጣው ይቀደድ። ሉሲፈር ስጋ ለባሹን ተገና አድርጎ መንገድ አድርጎ እጁን ተጠቅሞ አይምሮውን ተጠቅሞ በሕዝባችን ላይ አጀንዳ የሰራ የዲያብሎስ አጀንዳ የሉሲፈር አጀንዳ የቤልዘቡል አጀንዳ ኃይላት ስልጣናት ጥልቅ አባላት ምስጢራት ተነጋግሮ ያደረጉበት በናዝሬቱ ጌታ ስም ስልጣን የሰውን ደም ለመጠጣት የወጡ ደም ጠጪ መናፍስቶች ደም አፍሳሽ መናፍስቶች ምድራችን ላይ አጀንዳ የዘረጉ ኃይላት ስልጣናት በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን ከምድራችን ላይ ይቀደድ። አሜን። ከሕዝባችን ላይ ይቀደድ። አሜን። ማስክሪቫ ዱለደባያ ስከረበዲያ ደም ጠጪ መናፍስቶች ደም አፍሳሽ መናፍስቶች ሰውን ልጅ ተጠቅመው የወጡ መናፍስቶች የተወሰኑ ሰዎችን መልምሎ ተጠቅሞ ሊሰራ የወጣ ዘንዶ በናዝሬቱ ጌታ ስም ስልጣን ጭንቅላቱ የተወጋ ይሁን። አሜን። በጀመሩ በጌታ በኢየሱስ ስም የሰይጣን ስራ በጌታ በኢየሱስ የከሸፈ ይሁን። አሜን። እቅዱ የተበላሸ ይሁን። አሜን። አላማው የተሰበረ ይሁን። የሰማይና የምድር ጌታ እግዚአብሔር ጣልቃ ገባ። አሜን። የክፋት አሰራር የሉሲፈር ስራ ሁሉ የፈረሰ ይሁን። አሜን። ጎፍታ ሲቀራና በየከኛ ሰበከኛ ረጥከን ልፋታ ጅሩ ኢየሩሳሌምን አከረጋው ልፋታ ሲንጎዳ ከሲገለገሽዱ ፈኑንቱም ትዩ እንዳከም ጀት ፈርደን ነንጃምሰ አቦተ ፈርደኒ ነመራቸ ጀት መቃ ጎፍታ ከኛ መቃ ኢየሱስ ክርስቶስን ፈርደታኒ ወረሞ አቦተ ፈርደኒቪ ፈርደታኒ ወረጅራን ፈርደ ከንታን ጃምሲ አቦተ ፈርደኒ ከንታኒሞ መቃ ኢየሱስ ክርስቶስቲን አቦተ ፈርደኒ ከንታኒሞ ማራች ሰበከኛ ፍጡራ ለፈከኛ ሰበከኛ ሩኩቱራ ከንካን ኤርጋን ሰይጣና መጫፉሪ አማዳ መቃ ኢየሱስ ክርስቶስን ከርኩተማናታ። አሜን። ኢየሩሳሌም ይጠቀወዱበት ከቁዋቁ መገልቴ ወይ ኢየሩሳሌም ከዱበት ወይ በየከኛ ወይ ሰበከኛ ጂኒን ኮፍታ ከወልፈካቱ ኤርጋ ደብርስቴ ነቁ መቃ ኢየሱስ ክርስቶስን ሰበከኛራ ለፈከኛራ ዋንቱል ፋቴ ጅሩ ከገለገለ ያጣው። አሜን። ዋንቲ ትመርሴ ጅሩ መቃ ክርስቶስ ኢየሱስን ከድራ ገለገለ ያጣው። አሜን። ኢራ ከንተምሰ ያጣው ናሱ ጉዳን አንከርኩተም ያጣው ጃሙማ አንከርኩተም ያጣው። አሜን። አቁማ ሰበ ኢየሩሳሌም ወርኩቱርፈን ፈርደጀ ጃምስቴ አቦተ ፈርደኒ መነመራ ተቁመጀት መቃ ኢየሱስ ክርስቶስቲኒ ሀራጀል ቀበኒያ ማጀል ቀበኒ ወርነው መራቹ ደማና መራተን። አሜን። መቃ ጎፍታ ከኛ መቃ ኢየሱስ ክርስቶስቲ ሰይጣን ይረታ የከለንጅ ፈታጅሩ ሰይጣን ይረታ የከን ኡታላጅሩ ሰይጣን ይረታ የከን ይገረንገላሳጅሩ መቃ ጎፍታ ከኛ መቃ ኢየሱስ አፉር ሰይጣና ቢየ ከኛ ራከርኩተም ያጣው። አፉር ሰይጣና ለፈከኛ ራሰበከኛ ራከርኩተም ያጣው። ኢገ ኦለዴማ ከንጡቁ ኢገ ኦለዴማ ከንጡጡ መቃ ጎፍታ ኢየሱስ ክርስቶስ ለፈከኛ ራደቼ ከኛ ራከንዱጉ ገሜ ያጣው። አሜን። የሰማይና ምድር ጌታ አባቶይ ህዝባችንን ምድራችንን አንተ ብቻ እንድትታደግን ጸልያለሁ። ኢየሩሳሌም ኢየሩሳሌም ቃል እንደገባ ለህዝባችን ጌታ እግዚአብሔር አባቴ አምላኬ በዚህ ሰዓት በዚህ ሲገንድ ደቂቃ ውስጥ በኢየሱስ ክርስቶስ ምድራችንን ህዝባችንን ልትታደግ ወደ ምድራችን እንድትወርድ ጸልያለሁ። ወደ ምድራችን እግዚአብሔር አምላኬ ያንተ ኃይልና ያንተ ክንድ እንድትገለጥ ጸልያለሁ። አሜን። ሊያደቁት የመጡ በሙሉ በክርስቶስ ኢየሱስም የተመቱ ይሁን።
ሊያስፈራሯት ሊያስደነግጣት የመጡ በሙሉ በክርስቶስ የደነገጡ ይሁን አሜን ህዝባችን ነጻ ይውጣ አሜን ከዚህ በኋላ አሪነት ነጻነት ለህዝባችን ለምድራችን ይሁንላቸው ቢያከኛ ቢልስማ ነጋን ከናም ቦደ መቃ ኢየሱስ ክርስቶስን ከተያተው ጃለል ሊቀራው ወጣው አቆዱ ቢከቲ ዱበቴ ዱቢከ ከነቲ አቆዱ በቴ ኢየሩሳሌም ይፈቅመ ገርጋር ሰታቴ ወረጦፎ ሲበቼሱ ፍደኒ ስራዘኒ ስናዘኒ አን ማርከጌት ቡደርሳ እሳርተን ከነጀቴ ወረሰበከኛ ትዋመቼሱ ፍደኒ ፈኒ ወንሰበከኛ መቼሱ ትከነኒ አርካፉ ዲሳንመት ዴቪሲ ኢሳሩምት ቲናማቻአኒ ወንሰምኒገኛ ዋን ሞፍታ ቢየከኛ ከሰደርገ ጎን ቢየከሰ ጅራኒ ኢቲማቻ አጅራኒ ኢቲማቼ ፈማጅራኒ መቃ ጎፍታ ኢየሱስ ክርስቶስ አርከደርገ ጎታ ሰሙደርገ ጎታ ለጴደርገ ጎታ አፉረደርገ ጎታ ከሳፉዲ አርከሳኒ ከሳፉዲ ወንሰምመቼሱ አርካገትየት አሜን አርካፉዲ ገቲ ቢየከኛ ሰበከኛ መቼሱ ከንዴሞ አርካፉዲ ገቲ ቢየከሰ በኢትዮጵያ ከሰት ከጣለተን አላታ በኢትዮጵያ ከንቴ ከመራቻ ጅሩ kanar sajru kanirars irirs gofta ari guddan al samuru kutajru kanirars sajru maqa yesus kristos itin karukutane hata afurri hamankun hum nadu aka o kristos itin kambulla hata gargarsa adda egumsa adda biyekenya sabakenya kuli gofta ma sarata ib sabakenya egata ib sabakenya golgata ib sabakenya amen gachanata ib sabakenya amen Hallelujah. እንዲሁ እንደ ቃል እንደተናገርከ ለምድራችን ለሕዝባችን ጌታ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ መከታውንላችሁ አሜን ጠብቃቸው ከክፉ ሁሉ አድናቸው ደም አፍሳሹ ገዳይ ሁሉ ከምድራችን ላይ በክርስቶስ ኢየሱስ ስም የተጠረገ ይሁን ክብሪ ይገለጥ ምድራችን ሕዝባችን ታሪክ የተለወጠ ይሁን አሜን በልዩ ጥበቃና ጥንቃቄ ለምድራችን እግዚአብሔር ለሕዝባችን እንድታደርግልን ጸልያለን ላንተ አደራን ሰጣለን በጌታ በኢየሱስ ክርስቶስ አምላካችን አባታችን አንተን እርዳታን ጠይቃለን ምድራችንን ህዝባችንን እንድትታደግን ጸልየ ከጨካኙ ጡንቻ እንድትጠብቅን ጸልያለን ከገዳይ እጅ እንድታድናትን ጸልያለን አሜን አምላካችን አባታችን ከአረማኔው እጅ እንድትጠብቃትን ጸልያለን አሜን ከገራፊው ከአራጁ እንድታድናትን ጸልያለን አሜን ላንተ አሳልፈን ሰጣለን ካንተ እንቀበላለን ከዚህ በኋላ ከጠካኝ ጡንቻ ምድራችንን ህዝባችንን እንድትታደግ የሰራዊት አምላክ አባቴ ላንተ ሳልፌ ሰጥቴና አሜን ስለምትጠብቃ ስለምታድናት ምድራችንን ህዝባችንን ክብር ተመስገን አሜን ቢየከኛ ለፈከኛ ሰበከኛ ዋኔ ዱፍ ዋንደውታት ዋንጋቸነታቱ ፍልፋት ሳፌሮከኛ ወረከኛ ፍልቀሪ ዘመናችንን ተረከብ ቃሉን ባርከልን በጌታ በኢየሱስ ስም ክብሩ ተግለለ ለራሲ ኡሳት ኡልትራሳ ደቻሲ ኦፊጌቴ ፍራት አሜን የእግዚአብሔር አብ ፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነትና ህብረት ከሁላችሁ ጋር ይሁን አያኔ ዋቀዩ አባ ያለሊ ዋቀዩ እንድማቀሰኒ ወድን አጥ የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ የዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጆታ የሐዋርያት በረከት ኤቢ እርግማን የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ ቅዱስ የመንፈስ ቅዱስ በረከት ኤቢ አፍሮ ቁልቁሉ ከናንተ ጋር ይሁን ደገሰኒ ዱ በአብ መቃባት በወልድ መቃይ በመንፈስ ቅዱስ መቃፍሮ ቁልቁሉ አንድ አምላክ ዋቅቶ ከዘላለም እስከ ዘላለም ድረስ በራም በራም ከትውልድ እስከ ትውልድ ድረስ አሎታን ከራሎታት አሜን አሜን ለሆነ አሜን አሜን ሰጀረሜ እግዚአብሔር በፈቅ ብንኖር ሌላ ጊዜ ደግሞ እስከምንገናኝ ድረስ የእግዚአብሔር ጸጋ ይብዛላችሁ ዋቀዩ ያያሜ ወጅራ አንኩ ያብራንጎ ለገሩቲ ዋቀዩ ያያነስ ንግባይሱ ማታራ ሻዳ ያለው